የጥበብ አገሯ ወዴት ነው? ማደሪያዋስ እንዴት ነው? የጥበብ ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? ቦታ ጎዳናዋ ስማን በማወቅ የጥበብ ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? የጥበብ ሀገሯ ወዴት ነው? በአምሳሉ ፈጥሮናል እናመስግ ነው። በአርአያው ፈጥሮናል ሁሉ በእጁ ነው። ከእኛ የሚፈለገው ማመን መታመን። በአምሳሉ ፈጥሮናል እናመስግ ነው። Oh, no.
የፈለገው ማመን ከእኛ የሚጠበቀው መታመን መምጫው ደርሷል ቀርቧል ቀኑ እንመላ የሚፈለገው ማመን ከእኛ የሚጠበቀው መታመን ለሰው ይመስለዋል ብዙ የሚቆይ ግን በድንገት ያልፋል ሁሉንም ሳይ ሀብትን ያከማቻል ቀኑን ሳያውቀው በድንገት ሲጠራ ላይከተለውም። ሰው ለሰው ሰው ለሰው ቢፋቀም ነው ሰው ለሰው ሰው Good.
Amen.
Yeah.